ሰላም ሰላም፣ ውዴ ቻናል የቤተሰቦች የናቦት ቻናል ቤተሰቦች እንዴት ናችሁ? በያላችሁበት ሰላምና ጸጋ እንዲበዛላችሁ የሁል ጊዜ ምኞቴ ነው። ዛሬ እንግዲህ በሌላ ቪዲዮ ከተፍ ብያለሁኝ። እንግዲህ በዚህ ቻናል ሁሉም ነገር አለ፣ ገብታችሁ የምታጡት ነገር የለም። ስለ ወቅታዊ ነገር እናወራለን፣ ስለ ላይፍ ኤክስፔሪየንስ እናወራለን፣ ላይቭም ታገኙናላችሁ፣ ስለ ውበት እናወራለን። በጣም ብዙ ነገሮች አሉ እዚህ ቤት እንግዲህ ገብታችሁ ዩት። ላይክ ያላደረጋችሁ ሰብስክራይብ ያላደረጋችሁ የቻናል ቤተሰብ ሆኑ። ላይክ ሰብስክራይብ እና ኮሜንት በማድረግ የቻናል ተከታታይ ሆኑ። ዛሬ እንግዲህ በጣም የምትወዱትና ለየት ያለ ነገር ነው ይዤ የቀረብኩት፣ የህፃናት ቢጫ መሆን። ህፃናት ከተወለዱ በኋላ ቆዳቸው ለምንድን ነው ቢጫ ከለር የሚሆነው? ወይም የከለር የስኪናቸው ከለር መቀየር የምንድን ነው መንስኤው? ምንድን ነው ተጋላጭ የሚያደርጉ ወይም ደግሞ ለተጋላጭነት የሚጨምሩ ነገሮችስ ምንድን ናቸው? ወይም ደግሞ ከተፈጠረ በኋላ በቤት ውስጥ እንዴት እናክማቸዋለን? ከመፈጠሩ በፊት ደግሞ እንዴት እንከላከላቸዋለን የሚለውን ነው ይዤላችሁ የቀረብኩት። እጅግ በጣም ነው የምትወዱት። እንግዲህ አዲስ ላለመሆን ነው፣ ከዚህ በፊት የተፈጠረበት ሰው ሊኖር ይችላል፣ ወደፊትም ደግሞ እንግዲህ ሊያጋጥመን ስለሚችል የምናውቃቸው ነገሮች ጥሩ ነው። ስለዚህ አዲስ ላለመሆን ነው፣ በጣም ጥሩ መረጃ ነው። እንድትከታተሉኝ በአክብሮት ጠይቃለሁኝ። ወደ ዋናው ሄዳለሁ። ከዛ በፊት ግን የቻናል የቤተሰቦች ወይም ዛሬ ገና ለቻናል አዲስ ከሆናችሁ ላይክ፣ ሰብስክራይብ እና ኮሜንት በማድረግ ተቀላቀሉኝ። ስለምትከታተሉኝ አስተያየት ስለምትሰጡኝ ስለምታበረታቱኝ ሁሉ በጣም ነው የማመሰግናችሁ። ወደ መረጃው ሄዳለሁኝ፣ ተከታተሉኝ። እንግዲህ ዛሬ መንስኤው ምንድን ነው? ህጻናት እንደተወለዱ የሰውነት ቀለማቸው ቢጫ የመሆኑ ሁኔታ ሊያጋጥማቸው ይችላል። ይህ የሚሆነውም በሰውነታቸው ውስጥ የቢሊሩቢን መጠን ሲጨምር ነው። እንግዲህ ቢሊሩቢን የሚባለው የህክምና ውርድ ነው። የእሱ ማነስ ሲኖር ነው በሰውነታቸው የእሱ መጠን ሲጨምርባቸው ነው። ቢሊሩቢን የሚባለው ንጥረ ነገር ሲጨምር ነው የሚለው እና የዛ መንስኤ ስ ምንድን ነው? መንስኤውን ስናይ አንደኛ ከ37 ሳምንት በፊት የሚወለዱ ህጻናት ነው ይህ ነገር የሚያጋጥማቸው። ከዛ ሳምንት በፊት ሲወለዱ ከተጠበቀው በላይ በታች ወራት ሲወለዱ እንደዚህ ከለር ያጋጥማቸው ችግር ይጠቃሉ። ሁለተኛ በቂ የእናት ጡት ያላገኘ ህፃን ነው። እንግዲህ እናቶች ብዙ ጊዜ የእናት ጡት ለህፃናት እጅግ በጣም ነው የሚመከረው። አትሊስት 6 ወር ህፃናት የእናታቸውን ጡት ማግኘት አለባቸው። ስለዚህ በቂ የእናት ጡት ያላገኙ ህፃናት የስኪን መቀየር ችግር ሊያጋጥማቸው ይችላል። ስለዚህ እናቶች አትሊስት ልጆችን ለ6 ወር የማጥባት ልምድ ይኑረን ወይም ደግሞ ማለት ይመከራል። በህክምናው 6 ወር እንድናጠባቸው ይመከራል ማለት ነው። ሶስተኛው የደም አይነታቸው ከእናታቸው ጋር አለመመሳሰል ካለ የእናትና የልጅ የደም ታይፕ ወይም ብለድ ታይፕ የምንለው እሱ አለመመሳሰል ካለ እንደዚህ አይነት የመፈጠር ችግር አለ። አራተኛው የጉበት ችግር ካለ ህፃኑ የጉበት ችግር ካለው፣ አምስተኛው ኢንፌክሽን ካጋጠመው ነው። እንግዲህ እነዚህ መንስኤዎች ናቸው ለህፃናት የቢጫ መሆን። የህፃናት ከለር ወይም ቀለም ቢጫ የሚሆኑት እነዚህ መንስኤዎች እነዚህ ናቸው። 37 ሳምንት በፊት የሚወለዱ ህጻናት ከሆኑ፣ በቂ የእናት ጡት ካላገኙ፣ የደም አይነታቸው ከእናታቸው ጋር ካልተመሳሰለ፣ የጉበት ችግር ካለባቸው እና ኢንፌክሽን ካጋጠማቸው ከለራቸው ቢጫ ይሆናል ማለት ነው። የተጋላጭነትን የሚጨምሩ ነገሮች ምንድን ናቸው? ይህ ነገር እንዲጋለጡ ወይም ደግሞ ለዚህ ነገር የሚገፋፉ ነገሮች ምንድን ናቸው ለሚለው ሁለተኛው ያለ ጊዜያቸው የሚወለዱ ህጻናት ከ38 ሳምንት የእርግዝና ጊዜ በታች የሚወለዱ ህጻናት የመውለጃ ጊዜያቸው ደርሶ ከሚወለዱ ህጻናት አንጻር ሲታዩ ቢሊሩቢንን የማስወገድ አቅማቸው እየቀነሰ ነው። ህጻኑ በሚወለድበት ሰዓት ከወሊድ ጋር በተገናኘ የቆዳ ስር ደም መድማት ወይም ብሩዚንግ ከነበረው በወሊድ ወቅት ህፃኑ የመጋጋጥ ወይም የቆዳ ስር መጥቆር አጋጥሞት ከነበረ ብዙ ቀይ የደም ሴሎች ስለሚሞቱና የቢሊሩቢን ኬሚካል መጠን ስለሚጨምር ለቢጫነት ያጋልጠዋል። የደም አይነቱ የእናትና የህፃኑ ደም አይነት የተለያየ ከሆነ
የእናቱ ጡት የመጥባት ችግር ያለባቸው ወይም ከእናት ጡት ወተት በቂ ንጥረ ነገር ማግኘት የሚያግዳቸው ሕፃናት ይበልጥ ይጋለጣሉ። በቂ ወተት ሳያገኙ ቀርተው የፈሳሽ እጥረት የገጠማቸው ወይም የካሎሪ አወሳሰዳቸው አነስተኛ ከሆነ ለቢጫነቱ መከሰት ምክንያት ይሆናል ማለት ነው። ነገር ግን ብዙዎቹ ኤክስፐርቶች የእናት ጡት ካለው ከፍተኛ ጥቅም የተነሳ የእናት ጡት ማጥባት መቀጠሉን ይመከራል። አትሊስት ለስድስት ወር እናቶች ህፃናት ልጆቻቸውን ቢያጠቡ እጅግ በጣም የተመከረ ነው ማለት ነው። በጤና ኤክስፐርቶች የተመከረ ነው። ህፃናት በበቂ ሁኔታ የመመገብና ጡት ወይም ወተት ማግኘት አለባቸው። በቤት ውስጥ እንዴት ይህ በሽታ ከተፈጠረ በቤት ውስጥስ እንዴት እናክማቸዋለን ለሚለው፣ የልጆ ቢጫ መሆን ብዙም የሚያሳስብ ከሆነ የህክምና ባለሙያ ወይም ቢሊሩቢንን መጠንን ሊቀንስ የሚችል የአመጋገብ ልምድ ሊመክሮ ይችላል። የሚከተሉት ምክሮች ቢተገበሩ ሊረዳዎት ይችላሉ። አንደኛ፣ ልጆን በበቂ መጠን መመገብ። በተደጋጋሚ በበቂ መጠን መመገብ ልጆ በቂ ወተት እንዲያገኝ ስለሚረዳ ካካ ወይም ሰገራ በተደጋጋሚ እንዲወጣና ከሰውነታቸው ቢሊሩቢንን ለማስወገድ ይረዳል። ጡት የሚጠቡ ህጻናት በቀን ውስጥ ከ8 እስከ 12 ጊዜ መመገብ አለባቸው። የቆርቆሮ ወተት የሚመገቡ ከሆነ እድሜያቸው ላይ ደግሞ በየ 2 እና 3 ሰዓታት ከ30 እስከ 60 ሚሊ ሊትር ወተት በመጀመሪያ ሳምንት ማግኘት አለባቸው። በተጨማሪ ምግብ ልጆ ጡት የመጥባት ችግር ከገጠመው አሊያም ክብደት እየቀነሰና አሳሽ እያጠረው ከመጣ የህክምና ባለሙያው ከጡት ወተቱ በተጨማሪ የቆርቆሮ ወተት ሊያዝለት ይችላል። አንዳንዴ ደግሞ በህክምና ባለሙያ ጡት ለተወሰነ ቀናት እንዳያርጥና የቆርቆሮ ወተት እንዲቀጥል ሊያደርግ ይችላል ማለት ነው። መከላከያውስ ምንድን ነው? ይህ ነገር አሁን እስካሁን ያየነው መንስኤው ምንድን ነው? ለተጋላጭነት የሚጨምሩ ነገሮች ምንድን ናቸው? ከተፈጠረ በኋላስ ቤት ውስጥ ህክምና ቤት ከመሄዳችን በፊት በቤት ውስጥ እንዴት ልናክመው እንችላለን በሽታውን የሚሉትን ነበር እስካ ያየ ነው። ሌላው ምንም ነገር እንዳይፈጠር እንዴት እንከላከለዋለን? ይህ ነገር የስኪን ከለር መቀየር ወይም ደግሞ የቆዳ ቀለም መቀየርን እንዴት ነው የምንከላከለው የሚለው፣ ህጻናትን በበቂ መጠን መመገብ የጨቅላ ህጻናት ቢጫነት ለመከላከል ያገለግላል። ስለሆነም ከላይ እንደተጠቀሰው ጡት የሚጠቡ ህጻናት በቀን ውስጥ ከ8 እስከ 12 ጊዜ መመገብ ያለባቸው ሲሆን የቆርቆሮ ወተት የሚመገቡ ከሆነ ደግሞ በመጀመሪያው ሳምንት እድሜያቸው ላይ በየ 2 እና 3 ሰዓታት ከ30 እስከ 60 ሚሊ ሊትር ወተት ማግኘት አለባቸው። እንግዲህ እነዚህን መከላከያ ብሎ ነው ያስቀመጣቸው። እንግዲህ ከልጆች ጋር የተያያዘ በሽታ ነው ይህ ነገር። ጡት ከጨረሱም በኋላ ከመጀመራቸውን በፊት ነው እንትን የሚለው። ስለዚህ ይህን በሽታ ወደፊት ይህን ቪዲዮ ላቀርብላቸው የፈለኩት ምንድን ነው፣ ይህን በሽታ ብዙ ጊዜ ስናየው ከለሩ ለምን ተቀየረ፣ መንስኤው ምንድን ነው፣ ምናምን እንዴት ነው የምንከላከለው፣ ሕክምና ከመሄዳችን በፊት ቤት ውስጥ እንዴት እናክመዋለን የሚለውን ነገር በብዛት ስለማናውቀው ነው። እና እንግዲህ ይህን ቪዲዮ ካዩ በኋላ ለበሽታው ወይም ደግሞ ለዚህ ነገር መፈጠር ብዙ አዲስ አይሆኑም ብዬ አስባለሁኝ። እጅግ በጣም እንደሚጠቅም ነው ተስፋ ማደርገው። ውድ እንግዲህ ውድ የቻናል ቤተሰቦች ለዛሬ ይዤላችሁ የቀረብኩት ይህን ይመስል ነበረ። ስለተከታተላችሁኝ ከልቤ ነው የማመሰግነው። የቻናል ቤተሰብ ካልሆናችሁ ላይክ፣ ሰብስክራይብ እና ኮሜንት በማድረግ የቻናል ቤተሰቦች ሁኑ። እንዳቀርብላችሁ የምትፈልጉት ነገር ካለ ደግሞ ከቻናሌ ወይም ከቪዲዮ በታች ኮሜንት በማድረግ ብትነግሩኝ ተዘጋጅቼ ወይም ይዤላችሁ ቀርባለሁኝ። እጅግ ነው የማመሰግነው። በያላችሁበት ሰላምና ጸጋ ይብዛላችሁ። ባባይ ኔክስት ቪዲዮ እንገናኛለን። ሰላም ሁኑልኝ። ባባይ